ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ ከች ብያለሁ። ቪዲዮ እንደምትወዱት ተስፋ አደርጋለሁ። ብዙ ልጆች ጠይቃችሁኛል እና የብዙ ልጆች ችግርም እንደሆነ አውቃለሁ ማለት ነው። ፀጉራችን ስናበጠር በጣም የሚያያዝ ማለት ነው እና ክሬም አለ፣ እሱን አሳያችኋለሁ ማለት ነው። በመጀመሪያ ቤተሰብ ያልሆናችሁ ሰብስክራይብ በማድረግ ቤተሰብ ሆኑ፣ ሼር አድርጉ፣ ላይክ አድርጉ፣ አስተያየት ስጡ እና እንደዛ እላችኋለሁ። እና ብዙ ልጆች ከቲክቶክ መታችሁ ሰብስክራይብ ስለምታደርጉኝ በጣም ነው ደስ የሚለኝ፣ በጣም ነው ማመሰግናችሁ፣ መወዳችሁ፣ ማከብራችሁ። የምትሳደቡት ደግሞ የራሳችሁ ጉዳይ፣ እኔ ምንም ሊያደርግላችሁ አልችልም። እኔ የጠቀመኝ ነገር ሼር አደርጋለሁ። የግድ ደግሞ ማለት ነው እኔ ፀጉር ሰሪ፣ እኔ የፀጉር ባለሙያ መሆን የለብኝም ማለት ነው። የሆነ ነገር ያኔ የማውቀውን ነገር ለማካፈል የግድ ዶክተር መሆን አይጠበቅብኝም ማለት ነው። እኔ ከእናንተም እማራለሁ። እውነቴን ነው የምላችሁ፣ እኔ በጣም ሰብስክራይብ አደርጋለሁ ሰዎችን እና የሚጠቅም ነገር ሁሉ እኔም እማራለሁ ማለት ነው። እንደ ማንኛውም ሰው እንደዛ ነው እና ማወቅ ደግሞ ይጠቅማል ሁሌ እንደምላችሁ ማለት ነው። እንደዛ ነው እና ስታበጥሩ በትልቅ ማበጠራ መሆን አለበት ማለት ነው፣ ሰፊ በሆነ እና ይሄንን ክሬም እጠቀማለሁ ማለት ነው። አኒታይም ታጠባችሁም በእርጥቡም ይሁን ደረቅም ከሆነ ችግር የለውም። ለምሳሌ አሁን ይሄን ሹሩባ ነው የፈታሁት፣ አራት ቦታ ተሰርቼ ነበረ እሱ ፈታሁት። እኔ ፍሪዝ ሆኖ ነው ያለሁት እንደምታዩት ማለት ነው። እና ይሄ አሁን አይበጥ ዝም ብሎ አይበጠርም፣ ግን በቃ በዚህ ክሬም እየቀባው አበጥራለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። አድርጌ ያሳያችኋለሁ። ያኔ ትወዱታላችሁ ብዬ ተስፋ አደርጋለሁ። ቆዳችሁ ላይ የግድ መቀባት የለባችሁ፣ ምክንያቱም እንዲበጠር ብቻ ነው የሚያደርገው እና በጣም እኔ ያስቸግረኛል ፀጉሬ ሲያበጥር እና በጣም ማጥ ፀጉር ይወጣል ማለት ነው። ግን ይሄንን ነገር ከተቀባችሁት በጣም በቀላሉ ማበጠር ትችላላችሁ። ፀጉራችሁ ፍሪዝ ነው የሚያስቸግራችሁ ማለት ነው። እና ፀጉራችሁን በኃይል ጎትታችሁ እንትን አታድርጉ፣ አታበጥሩ አለ አይደለ? እንደዚህ የተቀባችሁ ዝም ብላችሁ ማሳጅ ስታደርጉት ራሱ ይሄዳል፣ በቃ ይበጠራል ማለት ነው በቀላሉ። እኔ ቆዳዬ ላይ ብዙም ክሬም ነገር አልጠቀምም፣ ምክንያቱም ፎሮፎር ይሆንብኛል። ለፎሮፎር ደግሞ ሻምፖ አሳየቻችኋለሁ አይደለ? እና ክሬም ነገር የምታዘወትሩ ከሆነ እንትን ይላል ማለት ነው። በቀላሉ ምንም አይነት ፀጉር ሳይወጣ ማበጠር ትችላላችሁ ማለት ነው በአጭር ደቂቃ ውስጥ። ይሄ ያልተበጠረ ይሄ የተበጠረ ማለት ነው። በቀላሉ ማለት ነው እንደዚህ አበጠርኩኝ። እንግዲህ ይሄን
ይመስላል ማለት ነው። ፍሪዝ ነበረ ጸጉሩ አያወጣም ማለት ነው። እና ስትጠቀሙ ደግሞ በትልልቅ ብሩሽ ተጠቀሙ። ተበጥሩበት ማበጠራ ሳፊ መሆን አለበት። ክሬሙ ይሄ ነው። ይሄን ይመስላል። በቀላሉ ጸጉራችሁ የሚያያዝባችሁ በዚህ ማበጠር ትችላላችሁ። ሌላ ደግሞ እኔ የምጠቀመው ነገር ሁሌም ሼር አደርግላችኋለሁ ማለት ነው። ጥሩ የሆነ ነገር ሼር አደርግላችኋለሁ። ጸጉሬ በጣም ረጅም ነው አይደል? ዋሻው እኔ አልዋሻው እና ከኔ ብዙ ነገር መማር ትችላላችሁ ማለት ነው። ምክንያቱም እኔ እናንተን እያየው ብዙ ዩቱበሮችን እያየው ጸጉሬን አሳድግ ያለው እናንተም ደግሞ እኔ የምጠቀመውን ነገር አይታችሁ ጸጉራችሁን ማሳደግ ትችላላችሁ ማለት ነው። እና እንደዛላችኋለሁ እወዳችኋለሁ። ሰብስክራይብ አድርጉ፣ ሼር አድርጉ። ባይ